ከየአገሩ የመጡ ብዙ ህዝቦች ነበሩ። በዚያችም ሌሊት በዚያ አደሩ፣ ጸሎትንም አደረጉ። ቀድሰውም ለህዝቡ ስጋውንና ደሙን አቀበሉ። ከዚህም በኋላ ተሸክመው ወደ ገዳሙ ተጓዙ። ሲጓዙም ከበረሃው እኩሌታ ደርሰው ከድካማቸው ጥቂት ሊያርፉ ወደዱ። አባ ሚካኤልም የከበረ የአባታችን የአባ መቃርስን ስጋ የምናሳርፍበትን የእግዚአብሔር እስከ ገለጠልን ድረስ እንደማናረፍ ሕያው እግዚአብሔር ብሎ ማለ ማረን ብሎ ማለ። ከዚህ በኋላ የከበረ የአባ መቃርስን ስጋ የተሸከመ ግመል ወደ አንድ ቦታ ደረሰ። ደርሶ በዚያ በረከክ አለ። የከበረ የአባ መቃርስ ስጋ ያለበትንም ሳጥን ይጥር ዘንድ በራሱ ወዲያና ወዲህ ይዞር ጀመረ። አረጋውያን መነኩሳትም እግዚአብሔር የፈቀደው ያ ቦታ አን እንደሆነ አወቁ። እጅግም አደነቁ፣ እግዚአብሔርንም አመሰገኑት። ያም ቦታ እስከ ዛሬ የታወቀ ነው። ወደ ገዳሙም በቀረቡ ጊዜ መነኩሳቱ ሁሉም ወጡ። ወንጌልና መስቀሎችን ይዘው መብራቶችን እያበሩ እየዘመሩና እያመሰገኑ ወደ ቤተ ክርስቲያን እስከ አስገቡት ድረስ በታላቅ ክብር በራሳቸው ተሸክመው ወሰዱት። እግዚአብሔርም በዚያች ሌሊት ተአምራትን አደረገ። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ አባቶቻችን ጸሎት ይማረን፣ በረከታቸው ይድረሰን ለዘላለሙ አሜን። በዚች ቀን የአላዛር ልጅ የፊንሐስ መታሰቢያ ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ነሐሴ 19 ቀን የሚከበረው ዓመታዊ የቅዱሳን በዓላት፣ አንደኛ ተዝካረ ፍልሰታ ለማርያም ድንግል አራተኛ ቀን፣ ሁለተኛ ታላቁ ቅዱስ መቃርስ ፍልሰቱ፣ ሶስተኛ አባታችን ቅዱስ አብርሃም ጣዖቱን የሰበረበት፣ አራተኛ ቅዱስ ፊንሐስን ካህን ወልደ አልዓዛር። ወርሃዊ በዓላት ቅዱስ ገብርኤል ሊቀ መላእክት፣ ሁለተኛ ቅዱስ ኤስድሮስ ሰማዕት፣ ሶስተኛ አቡነ አብየ የእግዝእ ጻድቅ፣ አራት አቡነ ስነ ኢየሱስ፣ አምስት አቡነ ዮሴፍ ብርሃን ዓለም። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረከሁ እባርክሃለሁ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲህም እርሱ ከታገሰ በኋላ ተስፋውን አገኘ። ኢዮብ 6 ቁጥር 13 ዘአቅርብኩ ማህሌተ አዘኪርየ አእላፍ እምእለተ ተጸመድኩ ዘልፈ ለለ አነብብ ተወከፈ ዘንድት የመጽሐፍ እንንተ እርሰይክ እግዚኦ ጸሪቀ መበለት ውክፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕት ወጻድቃንም ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን ለዘ ጽሐፎ በክርታስ ወለዘ አጽሐፎ እንንዘ ይድረስ ዘአንበቡ ወለዘ ተረቁሙ በልሳን ሐድስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎቱ እሙ ማርያም አራቂተ ኩሉ እመባአስ ውብሪ መሐረነ ኢየሱስ ክርስቶስ ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃዊትን አንስተነ አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉህ አእላፈ መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ ወንጌል ሰባኪያን፣ ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለየን የምንሰበስብበትን የጉባኤ ቦታ ባርኩ። ይህን በጻፈ ወረቀት አዘጋጅቶ ብራና ደምጦ የጻፈውንና የጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ህሊና ያዳመጠ በደለኛ ሁሉ የምታስምር ጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን። ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን።
እንኳን ለሊቁ ቅዱስ እለእስክንድሮስ ዓመታዊ የእረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ እለእስክንድሮስ ሊቅ። ቅዱሱ ታላቅ የሃይማኖት ጠበቃ ሲሆን ሀገረ ሙላዱ የተወለደባት ግብጽ ናት። የተወለደው በሶስተኛው መቶ ክፍለ ዘመን ሲሆን በምግባሩ በትምህርቱ ለምእመናን ጥቅም ሆኗቸዋል። ቅዱሱ ለእስክንድሮስ ገና ልጅ ሳለ ምስጢረ ክርስትናን ይማር ዘንድ ወደ ቅዱስ ጴጥሮስ ተፈጻሚ ተሰማት ሄዷል። ቅዱሱ ጴጥሮስ የግብጽ 17ኛ ፓትርያርክና ሊቅ ሲሆን በታሪክ የዘመነ ሰማዕታት መጨረሻ ተብሎ ይታወቃል። ከዚህ ሰማዕት ስር የሚማሩ ብዙ አርድእት ቢኖሩም ሶስቱ ግን ተጠቃሽ ነበሩ። አንድ ቅዱስ እለእስክንድሮስ ደጉ፣ ሁለት አክሊላስ ወዳሴ ከንቱ ወዳጅ፣ ሶስት አሪዮስ የቤተ ክርስቲያን ጠላት። ከእነዚህ አሪዮስ ቤተ ክርስቲያን ለማጥፋት ሲታትር ነበር። አኪላስ ደግሞ ሆዱ ዘመዱ ስለምን የማይጨነቀው ሰው ነበር። ቅዱስ እለእስክንድሮስ ግን በጾምና በጸሎት እየተጋ መምህሩን ቅዱስ ጴጥሮስን ለመተካት ለመምሰል ይጥር ነበር። ወቅቱ ዘመነ ሰማዕታት እንደመሆኑ ቅዱስ መምህሩ ጋር ብዙ ነገሮችን አሳልፏል። አሪዮስ ክዶ ቅዱስ ጴጥሮስ ካወገዘው በኋላ እንደ ባልንጀራ ገስጾ ሊመልሰውም ሞክሮ ነበር። ነገር ግን የአሪዮስን ክፋት ከጌታ ዘንድ የተረዳው ቅዱስ ጴጥሮስ ደቀ መዝሙሩን እለእስክንድሮስን ጠርቶ መከረው። እኔ ከሞትኩ በኋላ አኪላስ ይተካል። ከአሪዮስ ጋር ስለሚወዳጅ በስድስት ወሩ ይቀጽፈዋል። አንተ ግን ከአሪዮስ መርስ ተጠበቅ አለው። ይህን ካለው በኋላ ወታደሮች የቅዱስ ጴጥሮስን አንገት ቆረጡ። ይህ የተደረገውም በ311 ዓመተ ምህረት ነው። ወዲያውም አክላስ ተሾመ። እንደተባለውም ከአሪዮስ ጋር ስለተወዳጀ በስድስት ወሩ ተቀሰፈ። በዚሁም ዓመትም ቅዱስ እለእስክንድሮስ የእስክንድሪያ ግብጽ በ19ኛው ፓትርያርክ ሊቀ ጳጳሳት ሆኖ ተሾመ። ሊቁ ሲሾም መልካም አጋጣሚ የነበረው ያ የመከራ ዘመን ማለፉ ሲሆን፣ በጣም ከባዱ ግን የአሪዮስ ተከታዮች ከተገመተው በላይ በመብዛታቸው ነው። ቅዱሱ ሊቁ ጵጵስና መንበሩ ለ17 ዓመታት ሲቆይ እንቅልፍም ሆነ እረፍት አልነበረውም። በዚህ እየጾመ እየጸለየ ስጋውን እየጎሰመ ለፈጣሪው ይገዛል። በዚያ ደግሞ ሕዝቡን ነጋ መሸ ሳይል ያስተምራል። ምዕመናንን ከአሪዮስ የኑፋቄ መርዝ ለመታደግ በአፉም በመጣፍም በደብዳቤ አስተማረ። ብርሃን የሆነ ደቀ መዝሙር ቅዱስ አትናቴዎስ እያወገዘው አሪዮስን ከነ አበጋዞቹ አሳፈሩት። ለእያንዳንዷ የኑፋቄ ጥያቄ ተገቢውን መንፈሳዊ ምላሽ ከመስጠቱ ባለፈ የአሪዮስን ከአንዴም ሁለት ሶስቴ በጉባኤ አውግዞታል። ነገሩ ግን በዚህ መቋጨት ባለመቻሉ ንጉሱ ቅዱስ ቆስጠንጢኖስ ጉባኤ ኒቅያ እንዲደረግ አዋጅ ነገረ። በ325 ዓመተ ምህረት በእኛ በ318 ዓመተ ምህረት ከመላው ዓለም ለጉዳዩ 2348 የሚያህሉ ሰዎች ተሰበሰቡ። ከነዚህ መካከል 318ቱ ሊቅነትን ከቅድስና የደረቡ ስለ ቀናች ሃይማኖት ብዙ መከራ ያሳለፉ ነበሩ። ይህንን የተቀደሰ ጉባኤ እንዲመራ ደግሞ መንፈስ ቅዱስ እለእስክንድሮስን መረጠ። ሊቁም አበው ቅዱሳንን አስተባብሮ በሺህ የሚቆጠሩ ተከታዮች ያሉትን አሪዮስን ተከራክሮ ረታው። በጉባኤው መጨረሻ አሪዮስ አልመለሰም በማለቱ እርሱን አውግዘው ጸሎት ሃይማኖትን ሰርተው በያ ቀኖናዎችን አውጥተው መጽሐፈ ቅዳሴ ደርሰው አስራው በመጽሐፍትን ወስነው ቤተ ክርስቲያንን በአለት ላይ አጽንተው ተለያይተዋል። የዚህ ሁሉ ፍሬ አበጋዙ ደግሞ ቅዱስ እለእስክንድሮስ ነው። እርሱ ጌታችን ኢየሱስ ክርስቶስ ወልድ ዋህድ አምላክ ወልድ አምላክ የባህሪ አምላክ መሆኑን መስክሮ ክብርን አግኝቷል። የእምነታችንን መሰረቱ ይህ ነው። ክርስቶስን ፈጣሪ ሰማያት ወምድር የባህሪ አምላክ ዝዕሩይ ምስለ አብ በመለኮቱ
ከአባቱ ጋር በመለኮቱ የሚተካከል ብለው ካላመኑ እንኳን ድህነት ክርስትናም አይኖርም። ከጉባኤ ኒቅያ በኋላ ቅዱስ እለእስክንድሮስ በመልካሙ ጎዳና ሲጋደል ምዕመናንን ሲያጸና ኖሯል። ዘወትር ወንጌልን በፍቅር ያነብ ነበርና ሲጸልይ የብርሃን ምሰሶ ይወርድለት ነበር። ስለ ውለታውም ቤተ ክርስቲያን በግብፅ ካበሩ አምስት ከዋክብት ሊቃውንት እንደ አንድ ታከብረዋለች። ቅዱሱ ሊቅ በ328 ዓመተ ምህረት በእኛ በ320 ዓመተ ምህረት በዚች ቀን አርፎ በክብር ተቀብሯል። ቸር አምላክ ቅዱሳን ቤተ ክርስቲያን ከነጣቂ ተኩላ ይጠብቅልን፣ ቅዱስ ሊቅም በረከትን ይክፈለን። ነሐሴ 18 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፣ አንድ ተዝካረ ፍልሰታ ለማርያም ድንግል፣ ሶስተኛ ቀን ቅዱስ እለእስክንድሮስ ሊቅ፣ ቅዱስ እንድራኒቆስ ዲያቆን፣ አራት አባ ዘክርስቶስ ዘወሎ ኢትዮጵያዊ ጻድቅ። ወርሃዊ በዓላት፣ አንድ ቅዱስ ፊልጶስ ሐዋርያ፣ ሁለት አቡነ ኤውስጣቴዎስ ሰባኪ ሃይማኖት ረባን፣ ሶስት አቡነ አሮዮስ ዘደብረ ጸጋጋ፣ አራት ማር ያዕቆብ ግብፃዊ፣ አምስት ቅዱስ ያዕቆብ ሐዋርያ ከሰበሮቱ አርድእት። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋድሩ እየመከርኋችሁ ጽፍላችሁ ዘንድ ግድ ሆነብኝ። ይሁዳ ምዕራፍ 1 ከቁጥር 3። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። የተባረክ እግዚአብሔር አምላክ አበዊነ ለዛ ብጻህና እስከዛቲ ሰዓት የአባቶቻችን የቅዱሳን አምላክ እኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ውድ መንፈሳዊ ልጆቼ እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ዕርገት ትንሣኤ እንኳን በሰላም በፍቅር አደረሳችሁ። እንደኔና እንደናንተ መድረስ ያልቻሉ በልዩ ልዩ ምክንያት በሐዘን ውስጥ ያሉ በጭንቀት ውስጥ ያሉ ወገኖቻችን አሉና እግዚአብሔር አምላክ እነሱን በቸርነቱ በይቅርታው ይጎብኝልን። እንግዲህ በዚህ ዕለት እመቤታችን ነሐሴ 16 በዚች ቀን አምላክን የወለደች የእመቤታችን ድንግል ማርያም ስጋዋ ወደ ሰማይ ያረገበት መታሰቢያዋ ሆነ። መታሰቢያዋም የሆነበት ቀን ነው። ከእረፍቷም በኋላ ከእርሳቸውም ስለመለየቷ ሐዋርያት ፈጽሞ ያዝኑ ነበር ይለናል። እንግዲህ ሐዋርያት እናታቸው ናትና፣ ደግ እናት ናትና፣ የፍቅር እናት ናትና፣ የሰላም እናት ናትና ድንግል ማርያም ሐዋርያት ከነሱ ስትለይ አዘኑ፣ ተከዙ ይለናል። ስለዚህ በዚህ ዕለት እመቤታችን ድንግል ማርያም በክብር ያረገችበት ቀን ነው። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ተገለጠላቸው። እርሷን በስጋ ያዩ ዘንድ እንዳላቸው ተስፋ ሰጣቸው። ወንጌላዊ ዮሐንስም እስያ በሚባል አገር እያስተማረ ሳለ በነሐሴ ወር 16ኛ ቀን ተላ ደስታ ወዳለባት ገነት በመንፈስ ቅዱስ ተነጠቀ ይለናል። የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና እናቱን ድንግል ማርያምን የእመቤታችን ማርያምን ሥጋዋ ካለበት ከእፀ ሕይወት ስር ተቀምጦ አየው። የንጽሕት እናቱንም ሥጋ ታወጣ ዘንድ ምድርን እንዲጠሯት ሰባቱን የመላእክት አለቆች አዘዛቸው። የፍቅር ባለቤትን ያዘዛቸው እነርሱም የንጽሕት እናቱን ሥጋ ታወጭ ዘንድ እግዚአብሔር አዞሻን አሏት። ያን ጊዜም ከእፀ ሕይወት በታች ካለ መቃብር የእመቤታችን ማርያም ሥጋዋ ወጣ ይላል። የክብር ባለቤት ጌታችንም እንዲህ እያለ አረጋጋት። የተወደድሽ የወለድሽ እናቴ ሆይ ዘላለማዊ ወደሆነ መንግሥተ ሰማያት አሳርግሽ ዘንድ ነይ አላት የፍቅር ባለቤት። ትልቁ ነገር እንግዲህ እመቤታችን ከዚህ ድካም ካለበት ዓለም ጭቅጭቅ ካለበት ዓለም እመቤታችን
ከልጇ ጋር 33 ዓመት ከሶስት ወር በብዙ መከራ ነው ያሳለፈች። እመቤታችን ልጇን እዛ ስትሰደድ ሊቃነ ካህናት ቀያፋ ሀይውድ ሲያሰቃዩት እረፍት አላገኘችም። የፍቅር እናት የሆነችው የሰላም እናት የሆነችው ድንግል ማርያም ድንግል ማርያም የተሰደደችው ደግሞ እኛን ከተሰደድንበት ለመመለስ ነው። መንፈሳዊ ልጆችን አስተዋይ ልቦና ከሌለን መዳን አንችልም፣ በረከት ማግኘት አይቻልም። ስለዚህ የክብር ባለቤት ጌታችን እንዲህ እያለ አረጋጋት። የተወደድሽ የወለድሽ እናቴ ሆይ ዘላለማዊ ወደሆነ መንግሥተ ሰማያት አሳርግሽ ዘንድ ነይ። ያን ጊዜም በገነት ያሉ እጽዋት ሁሉ አዘነበሉ። መላእክት የመላእክት አለቆችም ጻድቃን ሰማዕታትም እየሰገዱላትና ፈጽሞ እያመሰገኗት አሳረጓት ይላል። ስለዚህ የእመቤታችን በዓለ እርገቷ እመቤታችን ስታርግ ዳዊት በመሰንቆ እየዘመረ እያመሰገነ ንግሥቲቱ ወርቀ ዘቦ ለብሳ ተጎናጽፋ በቀኝ ተቀምጣለች እያለ መዝሙረ ዳዊት መዝሙር 44 ቁጥር 9 ላይ ያለውን ቃል ቀድሞ ትንቢት ተናግሯልና ዳዊት በዳዊት ላይ አድሮ መንፈስ ቅዱስ አናግሮታልና የፍቅር እናት የሆነችው ድንግል ማርያምን ንግሥቲቱ በቀኝ ተቀምጣለች ወርቀ ዘቦ ለብሳ ተጎናጽፋ እያለ ዳዊት በመሰንቆ ያመሰግናት ነበር። ጻድቃን ሰማዕታት ያመሰግኗት ነበር። ቅዱሳን መላእክት ያመሰግኗት ነበር። ነገደ ቅዱሳን ጻድቃን ሰማዕታት መላእክት እመቤታችንን ያመሰግኗት ነበር። ለምን? ተስፋቸው ስለሆነች፣ ተስፋችን ስለሆነች። ነቢያት የተናገሩላት፣ ጻድቃን ሰማዕታት የመሰከሩላት ድንግል ሆይ ከአንቺ ከሰማየ ሰማያት ተወልዶ ዓለምን የሚያድነውን እሱነን የወለድሽልን ይህ ጨለማ ያለበረውን ዓለም ብርሃን የሆነውን የወለድሽልን እያሉ ጻድቃን ሰማዕታት ይሰግዱላታል ይለናል። ስለዚህ የፍቅር ባለቤት እመቤታችንን እንዲህ እያለ ነው ያረጋጋት። የተወደድሽ እናቴ ነው ያላት። እናቱ ናትና በስደት ጊዜም እናቴ ነው ያላት፣ እማማ ነው ያላት። እመቤታችን 33 ዓመት ቅድም እንዳልኋችሁ ከሶስት ወር በመከራ ነው ያሳለፈች። እናቱ ድንግል ማርያም ከአብራ ስትሰደድ መከራ ሲገጥማት መከራ ሲደርስባት ክርስቶስ ሲያስተምር ድውይ ሲፈውስ ለምጽ ሲያነጻ ሙት ሲያስነሳ እመቤታችንም አብራ አለች ማለት ነው። መንፈሳዊ ልጆች ስለዚህ ስትሰደድም አብሯት ተሰዷን የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ። እመቤታችን የተሰደደችው ደግሞ እኛን ከተሰደድንበት ለመመለስ ነው፣ ወደ ቀደመ ክብራችን ለመመለስ ነው። መንፈሳዊ ልጆች እና አስተዋይ ልቦና ከሌለ መዳን አይቻልም። ዛሬ በዚህ ዘመን ባመጣው ጊዜ ባመጣው ዘመን በወለደው በጊዜያዊ ጥቅማ ጥቅም በሚብረቀረቅ ነገር በሚያልፍ ነገር በሚጠፋ ነገር ብዙዎች ከእመቤታችን ፍቅር የተለዩ አሉ። በእውነት እነሱም ወደ እመቤታችን ፍቅር ይመልሳቸው። መርህናታ ወደ መንግሥተ ሰማያት የምታሸጋግር ድልድይ እመቤታችን ናት። መሰላሏ እመቤታችን ናት። የክርስቶስ ቤተ መቅደስ የሆነችው 9 ወር ከ5 ቀን በማኅፀኗ ተሸክማ የእሱ ማደሪያ የሆነችው እግዚአብሔር የቀደሳት ልዑል ያከበራት የቀደሳት እሷ ማናት ካለን ድንግል ማርያም ናት። መዳን የሚቻለው ቅድም እንዳልኳቸው በድንግል ማርያም ነው። ማለፍ የሚቻለው ወደ መንግሥተ ሰማያት ወደ ገነት በድንግል ማርያም በኩል ነው። መርህ ለመንግሥተ ሰማያት ይላታል። ከክርስቶስ ቀኝ ያለችው ወርቀ ዘቦ ለብሳ ተጎናጽፋ እሷ ስለሆነች ማለት ነው። ስለዚህ እንዲህ እያለ አረጋጋት። የተወደድሽ የወለድሽ እናቴ ሆይ ዘላለማዊ ወደሆነ መንግሥተ ሰማያት አሳርግሽ ዘንድ ነይ ያላት ይላል። ክብር ይግባውና ያን ጊዜም በገነት ያሉ እጽዋት ሁሉ አዘነበሉ። እጽዋት ሳይቀሩ አዘነበሉ። የአምላክ እናት ናትና ሰማይና ምድር የፈጠረ እናቱ ናትና። በእውነት ክርስቲያኖች እግዚአብሔርን ያህል አባት ስላለን ድንግል ማርያምን ያህል እናት ስላለን እግዚአብሔርን ማመስገን ያስፈልጋል። በእውነት እኛ እኮ እድለኞች ነን። ለምን? የፍቅር ባለቤት ድንግል ማርያምን ያህል እናት ሰጦናን ማለት ነው። መንፈሳዊ ልጆች፣ ስለዚህ አባ ዳዊትም ንግሥት እመቤታችንን ወርቀ ዘቦ ለብሳ ደርባ ደራርባ በቀኝ ትቀመጣለች እያለ በበገና አመሰገናት። በኪሩቤል ሰረገላ ተቀምጣ ካረገች በኋላ በልጇ በፈጣሪዋ ቀኝ በታላቅ ክብር ተቀመጠ ይችላል።
ወንጀላ ዮሐንስም ከርሷ በረከትን ተቀብሎ ሰግዶላት ተመልሶ ከሰማይ ወረደ። ሐዋርያትም ተሰብስበው ስለ እመቤታችን ቅድስት ድንግል ማርያም ሥጋ ፈጽሞ ሲያዝኑ ሲተግዙ አገኛቸው። እርሱም እንዳየ እንደሰማ ሥጋዋንም በታላቅ ክብር በመስጋና እንዳሳረጓት ነገራቸው ይለናል። ሐዋርያትም በሰሙ ጊዜ ዮሐንስ እንዳየና እንደሰማ ባለማያታቸውና እንግዲህ ከፍቅራቸው ብዛት ነው በእውነት። እኛ እኮ ድንግል ማርያም እንወዳታለን ስንል ዝክሯን በመዘከር ቤተ መቅደሱን በማሰራት በስሟ በመመጽወት በስሟ የተራበውን በማብላት ነው፣ በተግባር ነው እሷ መውደድ ያለብን መንፈሳዊ ልጆች። እና ሐዋርያት ከፍቅራቸው ብዛት የተነሳ እናታቸው ናትና እናታችን ናትና ደግ እናት ናትና ሐዋርያት ከፍቅራቸው ብዛት የተነሳ ተሰብስበው ስለ እመቤታችን ቅድስት ድንግል ማርያም ያዝኑ ይተክዙ ነበር። ያዝኑ ይተክዙ ነበር። እንዴት ዮሐንስ አይቶ እኛ ሳናይ እያሉ ማለት ነው። ያዝኑ ይተክዙ ሲያዝኑ ሲተክዙ አገኛቸው። እርሱም እንዳየ እንደሰማ ሥጋዋንም በታላቅ ክብር ወደ በምስጋና እንዳሳረጓት ነገራቸው። ሐዋርያትን በሰሙ ጊዜ ዮሐንስ እንዳየና እንደሰማ ባለማየታቸውና ባለመስመታቸው እጅግ አዘኑ። ከዚህም በኋላ እያዘኑ ሳለ እነሆ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጠላቸውና የፍቅር አንድነት ሰላም ይሁንላችሁ፣ ስለ እናቴ ማርያም ሥጋ ለምን ታዝናላችሁ? እነሆ እኔ ርሷን በሥጋ ላሳያችሁ፣ ልባችሁም ደስ ሊለው ይገባል አላቸው። ይህንንም ብሎ ከነርሳቸው ዘንድ ወደ ሰማይ አረገ ይለናል። ሐዋርያትም ዓመት ሙሉ ቆዩ። የነሐሴም ወር በባተ ቀን ለሐዋርያት ዮሐንስ እንዲህ አላቸው፣ አምላክን የወለደች የእመቤታችንን ሥጋዋን ለማየት የተዘጋጀ አድርጎ ያሳየን ዘንድ ኑ ይህን ሁለት ሱባኤ በመጾም የክብር ባለቤት ጌታችን ኢየሱስ ክርስቶስን እንለምነው፣ በልጇ በወዳጅዋ ቀኝ ተቀምጣ አይተን በእርሷ ደስ እንዲለን አላቸው ዮሐንስ። በዚያን ጊዜም ዮሐንስ እንዳላቸው በጾም በጸሎት ሱባኤ ያዙ። የነሐሴ ወር እንደ ዛሬ 16ኛ ቀን በሆነ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ሁሉንም ሐዋርያት ወደ ሰማይ አወጣቸው። በታላቅ ክብር በተወደደ ልጇ ቀኝ ተቀምጣ ከሥጋዋ ተዋህዳ ተነስታ እመቤታችን ማርያምን አዩዋት። እጆቿንም ዘርግታ የከበሩ ሐዋርያትን እንዳየቻቸው ባረከቻቸው፣ በልባቸውም እጅግ ደስ አላቸው። እመቤታችን ሁላችን ተባርከን መንፈሳዊ ልጆች፣ እመቤታችን ሁሌም በሕይወታችን ትመላለስ። እመቤታችን ደግ እናት ናት። እመቤታችን የሰላም እናት ናት። እመቤታችን የፍቅር እናት ናት። ደግ ሩህሩህ እናት ናት። መንፈሳዊ ልጆች እና ሐዋርያትን ባረከቻቸው ይለናል። እመቤታችን እኔና እናንተን ተባርከን የክብር ባለቤት ጌታችን ኢየሱስ ክርስቶስም በክብር ሥጋውና በደሙ ላይ ሰራዬ ካህን ሆነ። እስጢፋኖስም አዘጋጀ። ዮሐንስም በመፍራት ቁሙ አለ። ሁሉም ሐዋርያት በመሰዊያው ዙሪያ ቆሙ። በዚያን ጊዜ ከቶ እንደ ርሶ ሆኖ የማያውቅ ታላቅ ደስታ ሆነ ይለናል። ጌታችንም የቅዳሴውን ስርዓት በፈጸመ ጊዜ ሥጋውን ደሙን አቀበላቸው። ከዚያም በኪሩቤልና በሱራፌል ሰረግላ ተቀምጣ በምታረግ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ እናቱን እመቤታችን ማርያምን እንዲህ ብሎ ነገራት። በዚህ ቀን የሆነ የእርገትሽን መታሰቢያ በዓለም ውስጥ እንዲሰብኩ ልጆች ሐዋርያትን አዝዣቸዋለሁ። መታሰቢያሽን የሚያደርገውን ሁሉ ተጠምቆም በዚች ቀን ቅዱስ ቁርባንን የሚቀበለውን ኃጢአቱን እደመስለታለሁ። የእሳትን ስቃይ ከቶ አያያትም። መታሰቢያሽን ለሚያደርግ ሁሉ በዚች ቀን ለድሆች በስምሽ ለሚመጸውት ቸርነቴ ታገኘዋለች። ይህም ስጋሽ ወደ ሰማይ ያረገበት ቀን ነው ብሎ የፍቅር ባለቤት እመቤታችንን ቃል ኪዳን ሰጣት ማለት ነው። እንግዲህ የፍቅር ባለቤት እመቤታችን ወላዲተ አምላክ አይደለም ቤተ መቅደሷን እየሰራን ይቅርና በስሟ ለተራበ ካበላን፣ የተጠማ ካጠጣን መንግስተ ሰማያት በቃል ኪዳኗ ታስገባናለች፣ እየመራች ማለት ነው። ለምን መር ለመንግስተ ሰማያት ይላታል። የመንግስተ ሰማያት በር መግቢያ ድንግል ማርያም ናት። መንፈሳዊ ልጆች የመንግስተ ሰማያት መሸጋገሪያ ድልድይ ድንግል ማርያም ናት። የሰላም እናት፣ የፍቅር እናት የሆነችው ድንግል ማርያም እኔና እናንተን ትባርከን። ውድ መንፈሳዊ ልጆች እመቤታችንን በዓል ስናከብር የተቸገሩትን በማሰብ ምስኪኖችን በማሰብ ድሃዎችን በማሰብ ረጂ የሌላቸውን በማሰብ እመቤታችንን እኛ እንወዳለን ስንል በተግባር ልክ እናንተ አሁን ቤተ መቅደሱን ለማሰራት እንግዲህ መታደል ነው እኮ በእውነት
እመቤታችን ቃል ኪዳን ሲሰጣት በስምሽ ነው ሚላት። በስምሽ የተራበውን ያበላውን ነው ሚላት። እኔና እናንተ እግዚአብሔር ፈቅዶልን ለዚህ ክብር እንድንበቃ ያደረገን ቤተ መቅደሱ እንድንሰራ ያደረገን እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። መንፈሳዊ ልጆች በእውነት ይሄ እኮ መታደል ነው። እግዚአብሔርን ያህል አባት አለን። ድንግል ማርያምን ያህል እናት አለን። እሷ ደግ እናት ናት። እሷ ርህሬት ናት። እሷ የሰላም እናት የፍቅር እናት ናት። መንፈሳዊ ልጆች እና እግዚአብሔር አምላክ በዓሉን የሰላም የፍቅር የአንድነት በዓል ያድርግልን። እንግዲህ ከዛሬ 16 ቀን ጀምሮ እስከ 21 ቀን ድረስ እንደ ልጇ ትንሣኤ በዓል አድርጋችሁ አክብሩ ይለናል የፍቅር ባለቤት። እና እስከ 21 ቀን ድረስ የድንግል ማርያምን በዓል እናከብራለን። የእሷ በዓል ነው። እስከ 21 ቀን ድረስ የድንግል ማርያምን በዓል እናከብራለን፣ በስሟ እንመጸውታለን፣ ቤተ መቅደሷን እናሰራለን ማለት ነው። መንፈሳዊ ልጆች እና የዛሬ ዓመት የዛሬ ወር በሰላም በፍቅር እመቤታችን ታድርሰን። ሌላው ውድ መንፈሳዊ ልጆች ቅድም ስልኬ ድሌት ስላለብኝ ሪከርድ አድርጋችሁልኝ ያልመለስኩላችሁ ጽፋችሁልኝ ያልመለስኩላችሁ ካላችሁ ደግማችሁ ሪከርድ እንድታደርጉልኝ በዚሁ አጋጣሚ አባታዊ መልእክቴን አስተላልፋለሁ። ስልኬ ድሌት አድርጎብኝ ስላልመለስኩላችሁ ማለት ነው። በግሌ የገባችሁ ሪከርድ ያደረጋችሁልኝ መልእክት ያስቀመጣችሁልኝ የገባችሁ መልእክት እንድታስቀምጡልኝ ለማለት ፈልጌ ነው። እግዚአብሔር ይባርካችሁ። በእውቀት ባረቆት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። ውድ መንፈሳዊ ልጆች የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች የእናታችን የወላዲተ አምላክ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች የጻድቃን የሰማዕታት ወዳጆች በወደደንና ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እግዚአብሔር በቸርነቱና በምሕረቱ ጠብቆ እስከዚች ሰዓት ያደረሰን ክብርና ምስጋና ይድረሰው። እንኳን ለእናታችን ለወላዲተ አምላክ ለቅድስተ ቅዱሳን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል አደረሳችሁ። ትንሣኤዋን የገለጸች ለእኛም ትግለጽልን። የትንሣኤዋ በረከት ከሁላችን ጋር ይሁን። እግዚአብሔር ቢወድና ቢፈቅድልን ስለ እመቤታችን እረፍትና ስለ እመቤታችን ትንሣኤ ለመነጋገር ነውና እግዚአብሔር ከሁላችን ጋር ይሁን። የእመቤታችን የእረፍቷና የትንሣኤዋ ታሪክ ባጭሩ ለማድረስ ሞክራለሁ። እግዚአብሔር ከሁላችን ጋር ይሁን። እመቤታችን በ49 ዓመተ ምሕረት በ64 ዓመቷ አርፋለች። በ49 ዓመተ ምሕረት በ64 ዓመቷ ዕለተ እሁድ አርፋለች፣ ዕለተ ማክሰኞ ተነስታለች። ይህም ታሪክ እንዲህ ማየት እንችላለን። የእመቤታችን የእረፍቷ ነገር እንደምን ነው ቢሉ በጥር በ21 ቀን አርፋለች። ጥር ሰኞ ይብቃል ይብታል። ሰኞ እስከ ሰኞ 8 ነው። ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22። ሰኞን ትተን እሁድ በ21 ቀን አርፋለች። ሐዋርያት በአጎበር አድርገው ወደ ጌቴሰማኒ ይዘው ሲሄዱ አይሁድ ቀድሞ ልጇን ተነሳ እያሉ አረገ እያሉ ሲያውኩን ህዝቡን ሲያሳምኑብን ህዝቡ ወደ እነሱ ሃይማኖት እየቀየረ ሲሄድ ይኖራል። ዛሬ ደግሞ እርሷን ተነሳች አረገች እያሉ ሊያውኩን ሊረብሹን ህዝቡን ሊወስዱብን ክርስቲያን ሊያደርጉት አይደለምን ብለው በሳት እናቃጥላት ብለው ተነሱ አይሁዳውያን። በዚህ እንግዲህ ወዲያው ታውፋንያ የሚባል ጉልበተኛ ክንዱ ያፈረጠመ ከህዝቡ ሁሉ በጉልበት በወፍረት በተለያየ ነገር ያፈረጠመና የሚጠራ ስመጥር ነበረ። ይህም አይሁዳዊ ነበር።
እሱ አጎበሩን ይዞን እንዲመጣ ተደረገና ይህ አይሁዳዊ ተራምዶ አጎበሩን ጨበጠው ነሚል መሬታችን ያለችበትን በዚህን ሰዓት እንደማንኛውም ሰው መስለው አጎበሩን ይዞ ለማስቀረት ሲል የእግዚአብሔር መልአክ ወረደና እጁን ካልገው ሊያጣብቆ ቆረጠው ነሚለው እጁ ከተቆረጠ በኋላ ያ አጎበሩን የጨበጠው ጀዘው ግግር ብሎ ቀረ ካጎበሩ አጎበር ማለት መሬታችን ያረፈችበት አልጋ ማለት ነው። ታዲያ እግዚአብሔር መልአክ ሁለት እጆቹን ቆረጠው ካጎበሩ ላይ ተንጠልጥሎ ቀረ። ከዚህም በኋላ ዮሐንስ መሬታችን ይህን ለማድረግ የሞከሩትን ከልጇ ከኢየሱስ ክርስቶስ ለመነች መልስላቸው አጎበሪውን ይዘው የተቆረጠባቸውን መልስላቸው ብላ ወዲው በልመናዋ የዛ የታውፋንያጅ ተመልሶ እንደ ድሮ ደና ሆኖለታል ማለት ነው። ስለዚህ መቤታችንም አርፋ ሰው እንዲተፈውስና ታድን ነበር። ከዚህም በኋላ ዮሐንስ ጨምሮ በደመና ነጥቆ ከገነት አውጥቶ ከእጸ ሕይወት ስር አኖራት ነው የሚለው። በዚህን ሰዓት አጎበሩን ሲሄድ መላእክት፣ ጻድቃን፣ ሰማዕታት ሁሉም ባሉበት ማለት ነው። ዮሐንስ እንደምን ሆነች አሉት ይላል። ከገነት እጸ ሕይወት ስር አለች አላቸው። ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ በነሐሴ አንድ ቀን ማለት ነው ጾም ጀመሩ። ነሐሴ አንድ ቀን ጾም ጀመሩ። ነሐሴ በቁጥር ግትት ይላል ሰኞ ይበቃል። ሰኞ እስከ ሰኞ 78 ሰኞ እስከ ሰኞ 15 ሱባኤው እሁድ ያልቃል። እሁድ አምጥቶ ሰጥቷቸው ቀብረዋታል ማለት ነው። ያረፈችው ጥር 21 ነው። ግን አስከሬኗን ወይም ደግሞ የመቤታችን ስጋ በትኩስ መልክ ትንሳኤዋን ለማድረግ ወይም ደግሞ ጾማቸውን ለመቀበል የሱባኤ የገቡትን ዋጋ እንዲያገኙ ለማድረግ ምኞታቸውን ለመፈጸም ማክሰኞ እንድትነሳ አድርጎ እሁድ አምጥቶ ትኩስ ስጋ አምጥቶ ለሐዋርያት ሰጥቷቸዋል። እግዚአብሔር በመልአኩ አማካኝነት እዛ ቀብረዋታል። ከቀበሯት በኋላ ማክሰኞ ተነስታለች። ከመትንሳኤ ወዳ ያሰኘውም ይህ ነው። በዚህን ጊዜ ቶማስ አልነበረምና ደመና ጠቅሶ በሰማይ እየተንጃበበ ማለት ነው ይመጣ በጊዜ እንደ እግዚአብሔር መልአክ ሲመጣ ሲያርግ ስታርግ አገኛችሁ እመቤታችን። ወፈቀደ ይልቅ እንደምናሁ ይላል ተበጣበጠ። ቀድሞ የልጅሽን ትንሳኤ ምድር ያለው አይሁዳውያን ነው የተበጣበጡት። ቀድሞ የልጅሽን ትንሳኤ ሳላይ ቀረው፣ ዛሬ ደግሞ የአንቺን ትንሳኤ ሳላይ ቀረው ብሎ አዘነ፣ አለቀሰ። ቶማስ ሰማይ ላይ ማለት ነው እመቤታችን ስታርግ መንገድ ላይ አግኝቷል። አዘን አለቀሰ። መሬታችን ማይዞ አትዘን፣ እነዚህ ሐዋርያቶች አላዩም፣ መነሳቴን ማረጌን አላዩም። አንተ ግን አየህ፣ እርገቴንም አየህ፣ ትንሳኤንም አየህ ብላ አንተ ይህን ማየት ደስ ይበል፣ አሁንም እንካ ተነሳች፣ አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰጥታው ሰደደችው። ይህ ሰበን አባቶቻችን በመስቀላቸው ላይ የሚያደርጉት የሚባርኩበት ነው። በመስቀል ላይ አድርገው አንጠልጥለው ግምጃ ነገር ወይም ደግሞ የቤተ ክርስቲያን ልብስ የሚብለቀለቀው እሱን አይነት ከመስቀሉ ስር ታስሮ የምንባረክበት የዛ ምሳሌ። አንድም ይህ ትልቅ መስቀል የምንባረክበት ዲያቆኑ ከመቋሚያ ጋራ ወይም ደግሞ ከመጾር ጋራ አብሮ አንገቱ ላይ አስሮለት የሚታየው የእመቤታችን ሰብን ምሳሌ ነው። ከዚህም በኋላ ሂዶ የእመቤታችን ነገር እንደምን ነው አላቸው ይላል። አግኝተን ቀብረናታል አሉት። ሞት በጥር በነሐሴ መቃብር ይህ ነገር እውነት አይመስለኝም አላቸው። እሱ እኮ አግኝቶ ተባርኮ ነው የመጣው። ግን የእነሱን
የሚሉትን ለመፈለግ ወይም ደግሞ ለማወቅ ነው። ጴጥሮስም እንዲህ አለው ይላል፣ አንተ እንጂ ልማድ ነው፣ አንተ ብቻ ተጠራጥረህ አትቀርም። አንተ እየተጠራጠርክ ሰውን ሁሉ ብታጠራጥር ስታጠራጥር ትኖራለህ አለው። እርሱም ያዘውን ያውቃልና የተባረከው በማን እንደሆነ ያውቃልና የባረከችው ማን እንደሆነች ያውቃልና ጸጥ ብሎ ይሰማቸዋል። ከዚህም በኋላ ቅዱስ ጴጥሮስ በፍጥነት ሂዶ ወደ መቃብሩ ደረሰ። መቃብሩም ቢከፍተው አጣት ይላል። ደንግጦ ቆመ። አታምኑኝም ብዬ ነው እንጂ አለ። ቶማስ እመቤታችን ተነስታ አረገች አላቸው። ያዘውንም ሳበን ለምልክት ሰጣቸውና ለበረከት ተካፍለውታል። ከዚህም በኋላ በአመቱ ቶማስ ትንሣኤሽን እርገትሽን አይቶ አሉ ያንቺን ትንሣኤ አይቶ እርገትሽን አይቶ እኛ ሳናይ ብለው ጾም ጀመሩ። ነሐሴ 21 ቀን በ16ኛው ቀን እመቤታችን መንበር አድርጎ ጴጥሮስን ካህን አድርጎ እስጢፋኖስን ዋና ዲያቆን አድርጎ ከዚያ ላይ ቀድሶ አቁርቧቸዋል። ነሐሴ 16 ቀን የእርገቱ ዕለት እሱንም እሷን ወተቀብረት በእደ ወልዳ ይላል። የጽንሷን ነገር ውሃ ስትቀዳ ይላል፣ ከቤተ ዮሴፍ ይላል፣ ከቤተ መቅደስ ይላል። እንደምን ነው ቢሉ ሁሉም ተደርጓል። ከደናግል እስራኤል ጋር ውሃ ልትቀዳ ሂዳ ውሃ ቀድታ ስትመለስ የተጠማ ከልብ ወይም ውሻ አግኝታ በጫማዋ አጠጥታለች። አንዱም እህተ ልብ የሚያሰኛት ይህ ነው። እህቱ ይህንን ያህል ርኅራይ በዚህ ወራት አምላከ ድንግል ይወለዳል ይባላል ከአንቺ ይሆን አሏት። እያሽሟጠጡባት ማለት ነው። ግን በተዘዋሪ ትንቢት እየተናገር ወዲያውኑ መልአክ መጥቶ ትንሽ የእግዚአብሔር መልአክ መጥቶ ትጸንስ ያላት ዝም ብላ ሄደች። ከቤትም ደርሳ ውሃውን ስታወርድ ትጸንስ ያላት ይህ ነገር ደጋገመኝ፣ ከቤተ መቅደስ እጀ ልረዳው ብላ ከድንግል እስራኤል ከደናግሎች ጋራ ወርቅ እያስማማች የምትፈትለውን አርና ወርቅ ያን ይዛ ሄደች። ከቤተ መቅደስ ተቀምጣ አርና ወርቁን እያስማማች ስትፈትል የእግዚአብሔር መልአክ መጥቶ ትጸንሲ አላት። እፎኑ ይከውንኒ አለችው። የእግዚአብሔር መልአክ የሚባለውን መልአኩ ቅዱስ ገብርኤል ነው። የእግዚአብሔር መልአክ ቅዱስ ገብርኤል ትጸንሽ ስላት እሷም እፎኑ ይከውንኒ እንዘ ያምር ብእሴ አለችው። እመቤታችንም ይሄን ማለቷ ተጠራጥራ አይደለም፣ እሺ ፍቃዴ ነው ይደርብኝ ማለቷ ነው። ዘንተ ትቤ ድንግል በእንተ ዘአርግ ውስተ ልበ ህሊና ለጓለሚያው እንዲል ይህንን አላደረግኩም እንደምን ይሆናል ስትለው ነው። ከዚህም በኋላ መንፈስ ቅዱስ ይመጽ ላይሌኪ አላት። ይኮነኒ በከመ ትበሌኒ አለችው። ይህንን ቃሏን ምክንያት አድርጎ ቃል እግዚአብሔር በአጸባ መንፈስ ቅዱስ በማይጸኗ ተቀርጿልና እዛም በኋላ እንዲወለድባት ሆኗል። ይሄ ወደ ኋላ ያለ ታሪክ ነው፣ ግን ከመቤታችን ጋር የተያያዘ ስለሆነ ይህን ማወቅ ግድ ስላለ ነው እና የሰማነውን በልቦናችን ያውልልን። ሰላም ወይ ኢየሱስ ክርስቶስ፣ ሰላም ፍቅርን አንድነትን ሰላምን ያድለን። አሜን።
I'm not
Yeah.
ውለታሽን በዘመን አረሳምኒ አረሳምኒ ውለታሽን በዘመን Oh,